የቆጫችሁ ነገር አለ ወይ ላልከው ለኢትዮጵያ ያልሰጠናት ምንም ነገር አለ ብለን አናምን። በጣም ፈታኝ በሆኑ በጣም ስሜትን በሚፈትኑ ሁኔታዎች ሁሉ ስሜታችንን ገዝተን ሀገር አስቀድመን ብዙ ነገር ተሸክመን የተጓዝነው ያንን ሁሉ ደግሞ ያደረግነው ለሀገራችን ብለን ነው። የትልቅነት መገለጫም የሰዎችን ሁኔታ መናገር ሳይሆን በራስ ውስጥ ያለን ስሜት መግዛት ነው። እንደ ግለሰብ ቀላል ሊሆን ይችላል። እንደ ድርጅት ግን የተለያዩ አባሎቻችንን ስሜት አርቀን ከፊታችን የምናልመውን ተስፋ እያየን በትዕግስት በጽናት መስራት ያለብንን ነገር ሁሉ እንድንሰራ የመጣ ነው። ፈታኝ መንገድ ከባድ ነው። በኢትዮጵያ ፖለቲካ ውስጥ ሰላማዊ ትግል እንደ ባህል ያልተለመደ ነው እና ያንን ያልተሄደበት ያልተለመደ መንገድ ስንሄድ የገጠመን ፈተና ከባድ ቢሆንም ለሀገራችን ስንል ያላደረግነው ያልወጣነው ያልወረድነው ነገር የለም። እያንዳንዱን የኢዜማ ተወዳዳሪ እያንዳንዱን አባል ብታዩ የከፈለው ለሀገሩ የከፈለው መስዋዕትነት በጣም ከፍ ያለ ነው። እያንዳንዱን ዜጋ ለመድረስ ህዝባችንን ለማንቃት ህይወታችንን አደጋ ላይ ጥለን ያልሰራን በህይወታችን እንኳን አልሰሰትንም። እውነት ለመናገር በዚህ በጣም ቮላታይል በሆነ ባልተረጋጋ ሀገር ውስጥ በየአካባቢው ራሳችን ፊት ለፊት አጋፍጠን በሰራዊት ታጅበን አይደለም ራሳችን ከሁሉም ሰው ጋር መሀል ውስጥ ገብተን ነው ሞትን በየደቂቃው እየጠበቅን ለሀገራችን ያላደረግነው ነገር የለም። በፖሊሲ ዝግጅት አዲስ ባህል በማስተዋወቅ በወረዳ ደረጃ ዲሞክራሲን በማለማመድ ፓርቲያችን ውስጥ በመለማመድ አንደበታችንን በማቀብ ብዙ ነገር ብዙ ናዳ ችሎ ኢትዮጵያን እያሰበ ዱላውን ችሎ ወደፊት እየተራመደ ያለ ፓርቲ ነው። ስለዚህ እውነት ለመናገር ይህን ጥያቄ እንኳን አነሳው ግን ራሳችሁን መጠየቅ እና መመለስ የምትችሉት ይመስለኛል። ኢዜማ የመጣበትን አስቸጋሪ መንገድ ባልተገራ የፖለቲካ ስርዓት ባልተገራ ባህል ውስጥ ኢዜማ ተገርቶ ለመሄድ ያንን ባህልም ለማለማመድ የሄደበት መንገድ በጣም ጠመዝማዛ ነበር፣ ግን በድል ተጉዘናል። ስለዚህ ለሀገራችን ያልሰጠናት የማንሰጣትም ነገር የለም ወደፊትና ምንም የሚቆጨን። ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ ሰኔ 17 ቀን 2013 የዲሞክራሲ ስርዓት ግንባታን መሰረት ለመጣል የሚጠይቀው መስዋዕትነት እጅግ ረጅምና መራር ነው። በተለይም እንደ አፍሪካ ውስጥ ባሉ በርካታ ውስብስብ አሰራሮች በተተበተቡ አገሮች ውስጥ የፖለቲካ ምህዳሩ ጥበት፣ ከፍተኛ የስልጣን ጉጉትና የመሳሰሉት እንቅፋቶች የዲሞክራሲ ስርዓት ግንባታውን ቀይደው ይይዙታል። ድህነቱ፣ ኋላ ቀርነቱ፣ የዜጎች የፖለቲካ ረዳድ ወዘተ ችግሮቹን ይበልጥ ያባብሱታል። በተለይም በዘውግና በቋንቋ ላይ የተመሰረተው የሀገራችን የፖለቲካ ትርክት ላለፉት 30 ዓመታት ከአንድነት ይልቅ ልዩነቶቻችንን አግዝፎ በትውልዱ ላይ ቁርሾን ዘርቷል። ዛሬም ከዚህ የማንነት የፖለቲካ አዙሪት ለመላቀቅ አልቻልንም። ከዚህ የችግር አረንቋ ውስጥ ለመውጣት የዜግነት ፖለቲካው ብርቱ ዋጋ የሚያስከፍል ቢሆንም ነገም ብቸኛው አማራጭ መሆኑ ሊታመን ይገባል። አገራችን ኢትዮጵያ በታሪኳ በተለያዩ የመንግስት ቅርጽና የፖለቲካ ፍልስፍና በየጊዜው ስልጣን ላይ በወጡ ኃይሎች ስትመራ መቆየቷ ይታወቃል። ላለፉት 30 ዓመታት እስከ 6ኛው ዙር ምርጫ ድረስ በምርጫ ብቻ ስልጣን ለመያዝ የተሞከረው ሂደት ተስፋ ሰጪ ባይሆንም ዜጎች የምርጫ ተሳትፎ ማድረጋቸው አንድ ጥሩ እርምጃ ነው ሊባል ይችላል። ሰኔ 14 ቀን 2013 የተደረገው 6ኛው አገራዊ ምርጫ ሂደቱና ውጤቱ ሙሉ በሙሉ ለህዝብ የተገለጸ ባይሆንም በብዙ ግልጽ ችግሮች የታጀበ ነበር። ለዚህ ምርጫ ሰላማዊነትና የሀገሪቱን የነገን ቀጣይነት በምርጫ ለማረጋገጥ ዜጎች በምርጫው ላይ በንቃት እንዲሳተፉ ኢዜማ የበኩሉን ድርሻ በኃላፊነት ተወጥቷል የሚል የጸና እምነት አለን። ከምንም በላይ ለሀገር መረጋጋትና ለህዝብ ሰላም ያለውን ቁርጠኝነትም በተግባር አስመስክሯል። በመሆኑም ለቀጣይ የኢዜማ መዋቅር አደረጃጀት ለፓርቲያችን ደጋፊዎች፣ አባላትና በየደረጃው ለሚገኙ አመራሮች የሚከተሉትን ማሳወቅ ይኖርብናል። አንደኛ፣ ሰኔ 14 ቀን 2013 የተደረገው የስድስተኛው ሀገር አቀፍ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን ቅድመ ምርጫና በምርጫ ወቅት ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ቦርድ ያሳወቅናቸውን በርካታ ተግዳሮቶችን በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ
ጉዳዩን ወደ ፍትህ አካላት ይዘን የምንሄድበትን ሁኔታ ቀድመን ለህዝብ የምናሳውቅ ይሆናል። ሁለተኛ ኢዜማ የምርጫ 2013 አጠቃላይ የፓርቲውን የምርጫ እንቅስቃሴ የሚያስተባብር የምርጫ ስትራቴጂክ ማኔጅመንት ኮሚቴ ከአመት በፊት አዋቅሮ ሲንቀሳቀስ እንደነበር ይታወቃል። ይህ ኮሚቴ አጠቃላይ የምርጫውን ሂደት በተመለከተ በሚያዘጋጀው የግምገማ አጠቃላይ ሪፖርት በድርጅት በኩል በብሔራዊ ስራ አስፈጻሚ ኮሚቴ በተቋቋመ ቡድንና ከፓርቲው ውጭ በተመረጡ ገለልተኛ አካላት ከሚቀርበው ግምገማ ተነስተን አጠቃላይ ሁኔታውን ለኢትዮጵያ ህዝብ እናሳውቃለን። ሶስተኛ እንደሚታወቀው የፖለቲካ ፓርቲ ሰላማዊ ትግል ቀጣይነት ያለውና ከምርጫም በኋላ ቢሆን ተጠናክሮ የሚቀጥል መሆኑ እሙን ነው። በዚህ ረገድ ኢዜማ ጊዜያዊ ፓርቲ ሳይሆን ገና ከመነሻው ከምርጫ ወረዳ ጀምሮ ሲዋቀር ሩቅ ተጓዥና ዘመን ተሻጋሪ ፓርቲ ሆኖ ነው። ከዚህ አንፃር በምርጫው ሂደት ያጋጠሙንን ተግዳሮቶች በህግ አግባብ እየጠየቅን ከዚህ ምርጫ ማግስት ጀምሮ የድርጅቱን መዋቅር ይበልጥ በማጠናከር ወደ ስራ የገባን መሆኑን ለማሳወቅ እንወዳለን። አራተኛ ኢዜማ በተቋቋመ በሁለት ዓመታት ጊዜ ውስጥ ከየትኛውም ተፎካካሪ ፓርቲ በላቀ መልኩ በመላው አገሪቱ 455 የምርጫ ወረዳ መዋቅሮቹን አደራጅቶ በጥንካሬ የተንቀሳቀሰና በምርጫ 2013 ገዢውን ፓርቲ በብርቱ የሞገተ ፓርቲ ነው። ህዝባዊ መሰረቱም ሰፊና ጠንካራ ነው። ከዚህ አንፃር የፓርቲው የወረዳ መዋቅሮች በምርጫ ሂደት የተገኘውን ውጤት፣ ልምድ፣ የሰው ኃይል፣ ልዩ ልዩ ግብዓቶችና ወዘተ የመሳሰሉትን ፓርቲውን ይበልጥ ለማጠናከር መጠቀምና ድርጅቱን በጥንካሬ ለመምራት በየደረጃው የሚገኙ የፓርቲው አመራሮች፣ አባላትና ደጋፊዎች ከዚህ ምርጫ ማግስት ጀምሮ ብርቱ እንቅስቃሴ እንዲያደርጉና በቀጣይ ለሚያጋጥሙን አገራዊ ጉዳዮችና ሰላማዊ ለሆኑ የትግል እንቅስቃሴዎች ራሳችንን እንድናዘጋጅ የከበረ ጥሪ ማስተላለፍ እንሻለን። ኢዜማ ላለፉት ሁለት ዓመታት በተለይም ከምርጫ መቃረብ ጋር ተያይዞ የኢትዮጵያ መፍትሄ ሰጪ ፖሊሲዎችን የነደፈ ማኒፌስቶ አዘጋጅቶ ለህዝብ ያሳወቀ፣ የምርጫ ቅስቀሳዎችን በሰለጠነ መንገድ ያካሄደ፣ ማህበራዊ ፍትህን ለማስፈን መሰረቱን ዜግነት ላይ ያደረገ ፓርቲ መሆኑንና መላ ኢትዮጵያ ህዝብን በእያንዳንዱ እንቅስቃሴ ላይ የራሱን ተሳትፎ እንዳደረገ እናምናለን። በመጨረሻ ነገም ኢትዮጵያ ሀገራችን ሉዓላዊ ግዛቷና የህዝብ ደህንነት ጠብቆ ለቀጣዩ ትውልድ የምናወርሳት ጠንካራ ሀገር እንድትሆን ኢዜማ ዘመን ተሻጋሪ ፓርቲ ሆኖ በጥንካሬ እንዲቀጥል እየገለጽን በፀሐይና በዝናብ ውስጥ ቀንና ሌሊት ተሰልፋችሁና በብርቱ ጫናና መዋከብ ውስጥ ሆናችሁ ድምፃችሁን ለኢዜማ የሰጣችሁትን ከልብ እያመሰገንን ያልመረጣችሁንንም ውሳኔያችሁን የምናከብር መሆኑን እንገልጻለን። ኢትዮጵያ ለዘላለም ትኑር።